በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 22 ቀን ለሊቀ መላእክት ቅዱስ ዑራኤል ለቅዱስ ዕዝራ ሱቱኤል የእውቀት ጽዋ ላጠጣበት ለቅዳሴ ቤቱ ዓመታዊ በዓል ለፋሲለደስ ልጅ ለቅዱስ መቃርስ ሰማዕትነት ለተቀበለበት ለእረፍቱ መታሰቢያ ለቅዱስ ለውንቲዮስ ሰማዕትነት ለተቀበለበት ለእረፍቱ በዓል በተጨማሪም በዚች ቀን ከሚታሰበው ከቅዱስ መርካሊዎስ ከመታሰቢያው እግዚአብሔር አምላክ ረድኤትና በረከትን ያሳትፈን። ከላይ እንደገለጽኩት ሐምሌ 22 ቀን በጣም ብዙ በዓላት የሚከበሩበት ዕለት ነው። ስለዚህም በዛሬው መርሐ ግብራችን ስለ በዓሉ ለበረከት ያህል በጥቂቱ እንላለን። እስከ መርሐ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ ትህትና እንጋብዛለን። ሊቀ መላእክት ቅዱስ ዑራኤል። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ዑራኤል፣ ቅዱስ ፋኑኤልና ቅዱስ አፍኒን ናቸው። ዑራኤል የሚለው ስም ዑርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ዑራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መባርቅ ለጥጋብና ለበረከት እንዲባርቁ ነጎድጓድም ለሰላም እንዲሆን ያሰማራል። ምስጢረ ሰማይንና ሰማያዊን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃን የሚመራውም ይህ ገናና መልአክ ቅዱስ ዑራኤል ነው። መጽሐፈ ሄኖክ ምዕራፍ 28 ከቁጥር 13 ላይ መድኃኔዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ይኸው ገናናው መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊን ምስጢር የገለጸለት መልአኩ ቅዱስ ዑራኤል ነው። ዕውቀት ተሰውሮበት ለነበረው ለኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም በመቤታችን ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊን ምስጢር የገለጠለት ቅዱስ ዑራኤል ነው። ዑራኤል የተባለ መልአክ ሊረዳይ መጣ። መጽሐፈ ዕዝራ ምዕራፍ 2 ከቁጥር 1 አምላካችን እግዚአብሔር የሕይወቱና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አበቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን መልአኩ ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በመልአኩ በቅዱስ ዑራኤል አብሳሪነት ነው። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኞቹ ቅዱሳት ገዳማቸው በቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው የሀገራችን የከበሩ ቅዱሳት ገዳማትና ቅዱሳት ነገስታት የሉም። የብርሃን እናቱ ድንግል ወላዲት አምላክን ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብጽና ወደ አገራችን ኢትዮጵያ ያመጣቸውም ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛች በኋላ ቅድስት አገራችንን ለእመቤታችን የአስራት አገር እንድትሆን ያደረገው መልአኩ ቅዱስ ዑራኤል ነው። መልአኩ ቅዱስ ዑራኤል በዓመት ሶስት አበይት በዓላት አሉት። ጥር 22 ቀን በዓለ ሲመቱ ሲሆን መጋቢት 27 የጌታችንን ክቡር ደሙን ለዓለም የረጨበት ቀን ነው። ሐምሌ 22 ቀን ቅዳሴ ቤቱ የሚከብርበትና ለዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። የቅዱስ ዑራኤል አማላጅነትና ጥበቃው አይለየን። የእውቀትን ጽዋ ለዕዝራ ሱቱኤል ያጠጣ እርሱ ነው። ሰማዕቱ ቅዱስ መቃርስ። ይህም ሰማዕት የጭፍሮች አለቃ የሆነ የፋሲለደስ ልጅ ነው። ይህንንም ቅዱስ አማልክትን እርሱ እንደማያመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሡም ወደ እስክንድሪያ ወስደው በዚያም እንዲያሰቃዩት አዘዘ። እርሱም
ወላጆቹን በተሰናበታቸው ጊዜ ለድሆችና ለችግረኞች እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ተገልጾለት አጽናናው፣ የሚደርስበትንም ነገረው። ወደ እስክንድሪያ ከተማም በደረሰ ጊዜ በመኮንን አርማኖስ ፊት ቆመ። መኮንኑም የጭፍሮች አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው ለመነውም፣ እርሱ ግን አልሰማውም፣ ከመልካም ምክሩም አልተመለሰም። ከዚህም በኋላ ሰውነቱ እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይም ውስጥ እያለ ጌታችን የቅዱሳንን ማደሪያዎችንና የአባቱንና የወንድሙን ማደሪያ አሳየው። ከዚህ በኋላም መኮንኑ ወደ ኒቂዮስ ሀገር ሰደደው። በዚያም ታላቅ ስቃይን አሰቃዩት። ምላሱንና ክንዱን ቆረጡት። በጎኑም ውስጥ በእሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችንም እንዳለው ያለ ጉዳትና በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስም በእጆቹ ላይ ታላላቅ ድንቆችና ታምራቶችን አደረገ። ከነርሱም ብዙ ሰዎች የሞተ ሰው ተሸክመው ሊቀብሩ ሲሄዱ አየ። ሁሉም እያዩት ክብር ይግባውና ወደ ጌታችን ማለደ። ስለዚህም ሙት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውም ያ ሙት ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነም ተናገረ። ይህንንም ድንቅ ታምርት አይተው ብዙ አሕዛብ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ተቆጥቶ ያመኑትን ራሳቸውን አስቆረጠ። ሰማዕታትም ሆነው የሰማዕትነት አክሊል ተቀበሉ። በዚያም የእንዴናው ገዢ አርያኖስ ነበረ። በተመለሰ ጊዜም ቅዱስ መቃርስን ከእርሱ ጋር ወሰደው። ወደ አገሩም ሰጥኑፍም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆ ጌታችንም ለእርሱ ተገልጦ ተጋድሎውን በዚያ እንደሚፈጽም ነገረው። ከዚህ በኋላ ራሱን በሰይፍ ቆረጡ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትንም እንዲከፈቱ አዘዘ። ያን ጊዜም ስሙ አውሎንጊኖስ የሚባል ምዕመን መኮንን አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ሥጋው ያለበትን ነገረው። መኮንንም ወዳመለከተው ቦታ ሄዶ የቅዱስ መቃርዮስን ሥጋ አገኘ። ከዚያም ወሰደው፣ ቤተ ክርስቲያንም ሰርቶ ሥጋውን በውስጧ አኖረ። ከእርሱም ታላላቆች ድንቆች ታምራቶች ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በሰማዕቱ ቅዱስ ፋሲለደስ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰማዕቱ ቅዱስ ለውንቲዮስ። ይህም ቅዱስ ክርስቲያን ከሃዲያን ከሆኑ ሰራዊት ጋር ይኖር ነበር። ሀገሩም ጠራብሎስ ነው። መልኩም ያማረ በገድሉም ፍጹም የሆነ ነበር። አምላክ ያስጻፋቸው መጻሕፍትንም ያነብ ነበር። ይልቁንም የዳዊትን መዝሙር ሁልጊዜ ያነብ ነበር። ባለንጀሮቹ ለሆኑ ወታደሮቹም ያስተምራቸው ይመክራቸውም ነበር። እግዚአብሔርንም እንዲፈሩ ያስገነዝባቸው ነበር። የማይጠቅሙ የረከሱ የአማልክትንም ሸክም ከትከሻቸው ጣሉ ይላቸው ነበር። ከስተትም ተመልሰው ክብር ይግባውና በጌታችን ያመኑ አሉ። ከእነርሱም ወደ መኮንኑ ሂደው ለውንቲዮስ አማልክትን አቃለላቸው። ሰማይና ምድርንም በውስጧቸውም ያለውን ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱት አሉ። ለእግዚአብሔርም ምስጋና ይሁን። የቅዱሳኑም ጸሎት በሁላችንም ላይ ይደር። አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የተወደዳችሁ ውድ በዓለም ዙሪያ የምትገኙ የሆኒ ቲዩብ ቤተሰቦች በዛሬው መርሐ ግብራችን ሐምሌ 22 ቀን ተከብረው የሚውሉ ቅዱሳንን ተመለከትን። በቀጣይ ደግሞ በሌሎች መርሐ ግብራት እንገናኛለን። እስከዚህ ሰዓት አብራችሁን ስለነበራችሁ እግዚአብሔር ይስጥልን። ቪዲዮውን ላይክ በማድረግ እንዲሁም ለሌሎች እህት ወንድሞቻችን ደግሞ እንዲደርሳቸው ሼር በማድረግ ለቻናሉ አዲስ የሆናችሁ ወይንም ዛሬ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን ነክታችሁ ከዚህ በኋላ የምንለቃቸውን መርሐ ግብራት መከታተል ትችላላችሁ። በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን። ክብርህን መናገሬ
ፍቅርህን መመስከሬ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለ